የምርጫ ክርክር ሂደትን አስመልክቶ ከሲቪክ ማህበራትም ጥያቄዎች ሲቀርቡ እንዲሁም ከፖለቲካ ፓርቲዎች ጥያቄዎች ሲቀርቡ አንደኛው ሐሳብ የነበረው ለምሳሌ ምን ያህሎቹ ነው ምንቀበለው እና ማን ነው ምንቀበለው ወይስ በምን መስፈርት አይተን ነው ይሄንን ፋሲሊቴት ምናደርገው ምናስተባብረው ለፓርቲዎች ይዘን ሄደንኛ እንደ ፓርቲን ፖለቲካ ፓርቲዎች እንደሚያስተዳድር ተቋም እንደዚህ አይነት ኢንትረስቶች አሉ ብለን ለፓርቲዎች ለመናገር ምን ብናደርግ ይሻላል የሚለውን ነገር ስናይ ያደረግነው የመጀመሪያ ነገር ምንድን ነበር? የምርጫ ክርክርን ላይ ለመሳተፍ የሚፈልጉ የፍላጎት መግለጫቸውን ጥሪ እንዲያቀርቡ ወይም ደግሞ በእንግሊዝኛ expression of interest እንደምንለው ማለት ነው ኢንትረስት አለን የሚለው አካላት ለቦርዱ እንዲያቀርቡና ከዛ ካከለኛ ለፖለቲካ ፓርቲዎች ይሆናል ምንለውን ስራውን አንድ ስቴፕ አቅልለን እያንዳንዱ ፖለቲካ ፓርቲም ከሁሉም እንከራከራለን ወይም ክርክር አስባለው ከሚል አካል ጋር ከሚነጋገር አቅም ያለው አካል ነው ወይ በትክክል ያስበበት ነው ወይ ይሄን ማድረግ ይችላል ወይ የሚለውን ስራ ትንሽ በእኛ በኩል እናሳጥራለን ብለን ስላሰብን መግለጫውን የክርክር ፍላጎት ማዘጋጀት ፍላጎት ያላቸውን expression of interestን ጥሪ ያርገናል በእኛ ማህበራዊ ሚዲያ ጋር ላይ ነበር በቦርዱ ድረገጽ ላይ ነበር በሚዲያ በቴሌቪዥንና በሬዲዮ በፐብሊክ ሚዲያዎቹ ይሄን አይነት ፍላጎት ኢንትረስት ያላችሁ ለቦርዱ አስገቡ ብለን ትንሽ ደግሞ ምን ምን መካተት እንዳለበት የሚገልጽ ነገር አብረን አያይዘናል በሚቀጥለው ላይ እናገራለሁ ብሪፍሊ ግን ለመግለጽ ለምን አስፈልገ ለሚለው ያው የምርጫ ክርክሮች ኦርዲኔትድ መሆን አለባቸው ኦርጋናይዝድ መሆን አለባቸው ካልሆነ በየቦታው በጣም ብዙ አይነትና ባላንሱንም ደግሞ የፖለቲካል ስፔሱንም ለፓርቲዎች የሚሰጠውን ምድል ባላንስ እንዳያሳጣ በእኛ በኩል ያንን መተባበር አለብን ከሚል ሐሳብ የመነጨ ነው ፓርቲዎች ፍትሃዊ የሆነ ሐሳባቸው ማቅረቢያ መንገድ ማግኘት አለባቸው በህጉ መሰረት ደግሞ በተወሰነ መልኩ ቦርዱ ይሄንን የማመቻቸት ኃላፊነት አለበት ለምሳሌ ሚዲያዎች ያለባቸው የትብብር ግዴታዎችም ፋሲሊቴት የሚያደርገው ቦርዱ ነው ስለዚህ በዛ በኩልም ማገዝ እንችላለን ብለን አስበናል ያው ከዛ በተጨማሪ ግን ቀደም እንደተባለው የሲቪል ማህበራት የሚዲያዎችና ፓርቲዎች በተወሰነ መልኩ ጥያቄዎች ነበሯቸው እንዴት አድርገን ኮርዲኔት እናድርገው ሚል ማለት ነው ስለዚህ የፍላጎት ማቅረቢያውን ስናወጣ ስንጠይቅ ምንድን ነበር የጠየቅነው ዋና ዋና ሟልቶ ቢመጣ ለኛ እንድናየው ያስፈልጋል ብለን ያሰብነው አንድ ድርጅት ሚዲያም ሊሆን ይችላል ሲቪክ ማህበርም ሊሆን ይችላል የምርጫ ክርክር ማርከናውን ፈልጋለሁ ከፖለቲካ ፓርቲዎች ጋር ሲል ሊያከናውኑ ያቀደው ክርክር አላማው ምንድነው ኦብጀክቲቭን ሴት ማድረግ አለበት ሊያከናውኑ ያቀዱት ዝርዝር ክርክር የሚከናወንበት መንገድ ምን አይነት ነው ሞድ ኦፍ ኢንጌጅመንቱ ምክንያቱም በጣም ብዙ አይነት ክርክሮች አሉ የተለያየ አካላት የተለያየ ሐሳብ አላቸው ፓርቲዎችን መምረጥ አለባቸው ይሄኛው ይስማማኛል ይሄኛው ይስማማኝ የሚለው ስለዚህ ሞድ ኦፍ ኢንጌጅመንቱ ምን ይሆናል የሚለውን ነገር አካቶ ማቅረብ ነበር በት የስነ ምግባር ደንብ አትሊስት ስነ ምግባሮቹ ላይ ማሰባቸውን ክርክሩን የሚያካሄዱት አካላት ለማየት እንደ ኮድ ኦፍ ኮንዳክት ነገር እንዴት ብሎ ነው ክርክሩ የሚካሄደው የሚለውን ያሰቡበትን ነገር እንዲያካትቱ ጠይቀናል የክርክር በዛት የተሳታፊዎች ሁኔታና ለህዝብ የሚቀርብበት መንገድ እንዴት ነው ያሰቡት የሚለውን ነገር ማሳየት አለባቸው ያከራካሪዎች አመራረጥ ሂደት መስፈርትና መመዘኛቸውን ማሳየት አለባቸው ቢያንስ በዚህ መልኩ እንዲያነት ገለልተኛ የሆነ ከራካሪና መጣለን ማለት ይኖርባቸዋል በዲፎልት ዝም ብሎ ማንኛውም ሰው የሚያከራክረው ነገር ስላልሆነ ማለት ነው ክርክሩ ለህዝብ የሚቀርብበት መንገድ ቀደም እንዳልኩት ነውና የገንዘብ ምንጭ በጀታቸው ሌላቸው ይሄንን ክርክር የማዘጋጀትና ኦርጋናይዝ የማድረግ በኋላ ላይ ብዙ ነገር ፋሲሊቴት ከተደረገ በኋላ በአቅም ችግር የተነሳ እንዲቋረጥ አልፈለግንም ሌላኛው እንግዲህ ክርክሩ የሚከናወንባቸው ቋንቋዎች እና ሌሎች ተያያዥ ለምሳሌ ክልሎች በምን አይነት ቋንቋ ነው ክርክሩን ማዘጋጀት የሚፈልጉት የሚለውንም ነገር ጠይቀናል ማለት ነው ይሄንን ጠይቀን የፍላጎት መግለጫ ያስገቡት ድርጅቶች 23 ናቸው 23 ድርጅቶች የፍላጎት መግለጫ ወይም ደብዳቤ ወይም ያንን የሚመስል ነገር ከክርክር ጋር የተገናኘ ሙሉ ለሙሉ ሙሉ መስፈርቱን ያሟሉ ላይሆኑ ይችላሉ ግን 23 የሚሆኑ ድርጅቶች በአንድም ሆነ በሌላ መንገድ የምርጫ ክርክር ማካሄድ እንፈልጋለን ብለዋል ከነዚህ መካከል አምስቱ የሚዲያ ተቋማት ናቸው ከ23ቱ መካከል ማለት ነው የተሰጠናቸው ጊዜ በርግጥ አንድ ሳምንት የማቅረቢያ ጊዜ ነበረ ከዛ በፊት በተለያየ መልኩ ሲጠይቁ ስለነበረና ያሰቡበትም ስለነበረ ለአንድ ሳምንት ጊዜ ውስጥ አቅርቡልን ብለን ጠይቀን በዛ መሰረት አቅርበዋል ማለት ነው ያቀረቡትን ስናየው እንግዲህ ዋና ዋና ጉዳዮች ውስጥ ያካተቱት ብለን እናስባው ርዕሶች ያቀርባሉ ለምሳሌ አንዳንዶቹ ተቋማት ልዩ የክርክር ርዕስ ወይም ቴማቲክ ኤሪያ የሚባል አንድ ስፔሲፊክ ጉዳይ ብቻ በዚህ ጉዳይ ላይ ብቻ ፓርቲዎችን ማከራከር እንፈልጋለን ብለው ያቀርባሉ ከስራቸው ጋር የሚገናኝ ወይ ከማህበራቸው ጋር የሚገናኝ የመሳሰሉት
ሁለተኛው ደግሞ ጠቅላላ ክርክሮችን ያቀርባሉ። እስከዛሬ የምናቃቸው ወይም በዚህ ጉዳይ ላይ ፓርቲዎች ቢከራከሩ ብለው የሚያስቧቸውን ዝርዝር ያቀርባሉ። ሌሎች ደግሞ በሶስተኛ ካታጎሪ ያሉት በፓርቲዎች እንዲወሰን ሪኮመንድ ያደረጉም አሉ። እኛ ይሄን ክርክር ስናዘጋጅ ከፓርቲዎች ጋር ተነጋግረን እነሱ በመረጡት ቶፒክ እንሄዳለን ብለው ማለት ነው። ይሄ እንግዲህ ርዕሶቹን በተመለከተ ከቀረቡት መካከል ነው። የክርክር አይነቶቹ ጋር ስንሄድ እንግዲህ እንደምታውቁት ብዙ አይነት ክርክሮች አሉ። አንዳንዶቹ ያቀረቡት ምንድነው ተመልካቾች የሚገኙበት ይሆንና ይከራከሩ አካላት ይከራከራሉ። ስለዚህ አቴንድ የሚያደርግ አካል አለ፣ እነሱ ደግሞ ቁጭ ብለው ያሉ የሚል አንደኛው አይነት ፎርማት አቅርበዋል ማለት ነው። ሌሎች ደግሞ ተሳታፊዎች በጠያቂነት የሚገኙበት እንደ በእንግሊዝኛው ታውን ሆል ፎርማት እንደምንለው ማለት ነው። ተከራካሪዎች ይቀመጣሉ፣ አከራካሪ ይኖራል፣ ከዛ ግን ከተሳታፊዎች መካከል ጥያቄ የሚነሳበትን ፎርማት ይኖረናል ብለዋል። ሌሎች ደግሞ በስቱዲዮ ብቻ ተከራካሪዎች ተገኝተውበት የሚቀረጽ ማንኛውም አይነት ተሳታፊ አካል የማይኖርበትን ፎርማት ደግሞ አለን ብለዋል። እዚህ ላይ ለመጨመር ያህል ከዚህ ጋር ቀጥተኛ ያልተገናኙ ስለሆኑ ነው እንጂ ከዚህ ውጪም ሌሎች የተናገሩ አሉ። ዋን ቱ ዋን አንድ ፓርቲ ብቻ ማናገር እንፈልጋለን የሚላለ፣ ማኒፌስቶቸውን እንገመግማለን የሚላለ፣ የተለያዩ ከዚህ ጋር ቀጥተኛ ግንኙነት የሌላቸውም የቀረቡ አሉ። ግን በዋናነት ሶስቱ በሶስቱ ካታጎሪ ውስጥ ነው የክርክር አይነቶቹን እናዘጋጃለን ብለው ያሉት ማለት ነው። በአንድ ክርክር ላይ ሶስት ፓርቲዎች እናሳትፋለን ብለው ስፔሲፊካሊ የጠየቁ ድርጅቶች አሉ። ማክሲመም እስከ ሶስት ፓርቲ ድረስ፣ ሌሎች ደግሞ 10 ፓርቲዎችን ድረስ ማሳተፍ እንችላለን ብለው ያሉም አሉ። በኋላ ላይ እንመጣበታለን፣ የወደፊቱ እንዴት እናደርጋለን የሚለውን። ግን ከሶስት እስከ 10 ፓርቲ የሚሳተፉባቸው ክርክሮች ማዘጋጀት እንችላለን የሚል ፍላጎት ቀርቧል። ከሌላኛው ደግሞ የክርክሩን ብዛት ብናስበው አንድ ክርክር ብቻ በዚህ ስፔሲፊክ ኤሪያ ላይ ብሎ የሚላለ ወይም ደግሞ 30 ድረስ ክርክሮችን ልናካሄድ እንችላለን ብለው ደግሞ የጠየቁ ተቋማትም አሉ ማለት ነው። ስለዚህ ፓርቲዎች አንድ ክርክር አደርጋለሁ ወይ 30ውን እከራከራለሁ የሚለውን ነገር በኋላ ላይ እናወራበታለን የሚወሰን ይሆናል። የክርክር ቋንቋዎችና ቦታዎችን አስመልክቶ ቦታዎች ያልኩት አንዳንዶቹ ክልሎች ላይ የሚካሄዱ ሲሆኑ በክልሎቹ ቋንቋዎች ስለሆነ ነው። በአማርኛ የሚካሄድ ክርክር፣ በኦሮምኛ የሚካሄድ ክርክር፣ ሶማሌኛ፣ አፋርኛ የሚካሄዱ ክርክሮች ተብሎ ያቀረቡ ተቋማት አሉ። ቦታዎችም እንዲሁ ጠቅሰዋል። አንዳንዶቹ ፌዴራል ላይ አዲስ አበባ ላይ እናደርጋለን ብለዋል። ሌሎች የተወሰነ ደረጃ በክልል ከተሞች እናደርጋቸዋለን ተብለው እዚህ ላይ የተጠቀሱት ከተሞች ላይ ልናደርግ እንችላለን ብለዋል። ስለዚህ የሪጅናል ዲቤት ወይም በክልል ከተሞች ላይ የሚደረጉ ዲቤቶችንም ያቀረቡ ተቋማት አሉ ማለት ነው። ሶ ይሄንን ካቀረቡ ያሉባቸው ሊሚቴሽንስ ወይም እጥረቶች ምንድን ናቸው? እነዚህ ያቀረቡ ተቋማት ምናልባትም እናንተ አይታችሁ ከእነሱ ጋር በምትነጋገሩበት ወቅት መካተት ያለበት ተብሎ የሚባለው በክልል ደረጃ የሚቀርቡ ክርክሮች ቅድም አንስቻለሁ፣ የተወሰኑ አሉ እንጂ አነስተኛ ናቸው። ሊሚቴሽን አለ። አንዳንድ ክልሎች ላይ ዲቤት እናደርጋለን የሚል ሀሳብም ጭራሽ ያልቀረበባቸው አሉ። የቀረበባቸውም ደግሞ በጣም ትንሽ ሁለት ወይ እንደዚህ ተቋማት ብቻ ናቸው በክልላዊ ደረጃ እናቀርባለን ያለዋሉ። አንዳንዶች ልናደርግም ላናደርግም እንችላል ያለን ያለዋሉ። ስለዚህ እሱ ላይ ክፍተት አለ። ኦብቪየስሊ ለህዝብ የሚቀርብበት መንገድ ላይ በጣም ግልጽነት ይጎለዋል። አንዳንዶች ዲቤት ወይም ክርክር የምንለው ነገር በጣም ግልጽ የሆነ የአሰራር ፕሮሲጀር ከሌለው በስተቀር እንደምታውቁት በጣም አከራካሪ ነው የሚሆነው። እሱ ላይ በደንብ ታስቦበት ፕሮሲጀራሊ መካሄድ ያለባቸው የሚካሄድባቸው መንገዶች ምንድን ናቸው የሚለውን ነገር ላይ ክፍተት አለው። ሌላኛው የሞዴሬተርስ ወይም የአከራካሪዎች አመራረጥ ላይ በተመለከተ አንዳንዶች የተወሰኑ መስፈርቶች እና ከተወሰኑ ከስፔሲፊክ ፑል ከዚህ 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 ይህንን መስፈርት ነው የምንጠቀመው ብለዋል። ሌሎች ግን በጣም በአጠቃላይ ጥሩ ባህሪ ያለው ሞዴሬተር ምን አይነት እንደሆነ አላውቅም፣ ግን ጥሩ ሰው የሆነ እንደዚህ እንደዚህ የሚል በጣም ጀነራል እና ለሂደቱ ያን ያህልም አከራካሪ አመራረጥ የሚባለውን ነገር አንዱ ለሶስት ብሎ ለመምረጥ የሚያስቸግር ነገር በጣም ጀነራሎች አሉ። ሌላኛው ብዙ ድርጅቶች በዚህ ጉዳይ ላይ በዚህ ጉዳይ ላይ በዚህ ጉዳይ ላይ እናከራክራለን ይላሉ። ራሳቸው ከተቋቋሙበት አላማ አንዳንዶች፣ ሌሎችም ደግሞ ከልምዳቸው ጋር የማይሄድ የማይገናኝ ኮምፕሊትሊ ኢንታየርሊ የማይገናኝ ነገር ይሆንና ይሄ ሂደቱን በትክክል ማድረግ ይችሉታል ወይ፣ ኤክስፐርቲዝስ አላቸው ወይ፣ ዲቤቱንስ ማካሄድ ይችላሉ የሚለውን ጥያቄ የሚያስነሳ ይሆናል ማለት ነው። የመጨረሻው
ያልታሰበባቸው ፕሮፖዛሎች አግኝተናል፣ ዝም ብሎ ማካሄድ እንፈልጋለን የሚል ደብዳቤ፣ አንድ ገጽ ግልጽ ዝግጁነትን ማያሳይ፣ አቅምን ማያሳይ፣ ነገር ግን በቃ ክርክር ማድረግ እንፈልጋለን የሚሉ ጥያቄዎች የተነሱባቸውን አይተናል ማለት ነው። ከዛኛ እንዴት አየ ነው ይህንን ስናይ በዋናነት ያየናቸውን ነገሮች ለማቅረብ ያህል የመጀመሪያ ያደረግነው ምንድን ነው? በጥሪው ላይ እኛ ፍላጎታችሁን አሳዩ ስንል የተቀመጡት ነገሮች እንደ ርዕስ የተቀመጡት ነገሮች መካተታቸውን ቢያንስ በመሰረተ ሀሳብ ደረጃ እነሱ ነገሮች ላይ አስበው አቅርበዋል ወይ ወይስ አላቀረቡም የሚለውን ነገር ለማየት ሞክረናል። ሁለተኛ ዝግጁነት በእርግጥ ያደርጉታል ወይ እዛ ላይ ያቀረቡትን ነገር የሚለውን ነገር አይተናል። ሶስተኛ ልዩ ርዕሶች ቴማቲክ ኤሪያዎች ከሆኑ እኛ ኢቫሉዌት አላደረግናቸውም። ፓርቲዎቹ በዚህ ጉዳይ ላይ መወዳደር ማነው መከራከር እንፈልጋለን ካሉ ፖለቲካ ፓርቲዎች ራሳቸው ይመርጡታል ብለን ስላሰብን እነሱን እንዳለ ለእናንተ አምጥተናል። ለምሳሌ ልዩ ርዕስ በስርዓተ ጾታ ፖሊሲ ጉዳይ ላይ ተብሎ ይመጣለ፣ ሰብአዊ መብት ላይ ተብሎ ይመጣለ፣ እንደዚህ ስፔሲፊክ የሆኑ አንዳንድ ኢሹዎች ላይ ብቻ እናከራከራለን ብለው የመጡ ተቋማት አሉ። ያው ውሳኔው የፓርቲዎቹ እንደሚሆን ኖሮ ማለት ነው። እነሱን አይተን በልዩ ሁኔታ እነዚህ መታየት ያለባቸው ቴማቲክ ኤሪያስ ወይም በተለየ ሁኔታ የሚታዩ ናቸው ብለን አምጥተናቸዋል። የድርጅቶችን ልምድ አይተናል። የድርጅቶችን አቅም አይተናል። በእርግጥ ይሄንን ነገር ማካሄድ የሚችሉ ናቸው ወይ የሚለውን ይህንን ካደረግን በኋላ እኛ ጋር ከመጡት 23ቱ መካከል እዚህ ላይ 10 ነው የሚለው ግን 11ዱ ለእናንተ አምጥተናል። እጃችሁ ላይ የተሰጠው ወረቀት ላይ የምታዩትን ማለት ነው። ኦብቪየስሊ ከነዚህ 11ዱ መካከል እናንተ ትመርጣላችሁ። ከዛ ውጭ የሆነ ሄጄ እከራከርበታለሁ የሚሉ ፖለቲካ ፓርቲዎች ካሉም ያው ኤክስትሪም ምንድን ነው ሪስትሪክሽን የለውም። ግን በእኛ በኩል ከቀረቡት መካከል ከነዚህ ውስጥ ብታዩቸውና ከዛ ቀጥሎ ኔክስት ፋሲሊቴት ብናደርግ ጠቃሚ ይሆናል የሚለውን ነገር ነው ለእናንተ ያመጣ ነው ማለት ነው። ያሰብነው ምንድን ነው የሚቀጥለው ሂደት ብለን ያሰብነው ከቀረበላችሁ መካከል የትኞቹ ላይ ፓርቲዎች መከራከር እንደምትፈልጉ መምረጥ ትችላላችሁ። ያንን መርጣችሁ ካሳወቃችሁን የእኛ ሚና የሚሆነው ይህንን እናደርጋለን ካሉ ተቋማት ጋር ፋሲሊቴት እናደርጋለን። ሌላኛው ይሄኛው አሁን እናንተ እጅ ላይ ያለው ወረቀት ላይ የምታዩት አንዳንዶቹንም ለመጠየቅ ሞክረናል። የመጨረሻ የሚባል ነገር አይደለም፣ ሪኔጎሽት የሚደረግ ነው። ፓርቲዎች ከዛ ላይ ርዕሶችን ለመቀየር፣ ርዕሶች ላይ ለመነጋገር፣ ቁጥር ለመቀነስ፣ ትልልቅ ቁጥሮች ያሉባቸው ወይም ቁጥር ለመጨመር፣ እንደዚህ ከእያንዳንዳቸው ጋር ወይም እርስ በርሳቸው ሲነጋገሩ የሚስማሙባቸው ነገሮች ሊኖሩ ይችላሉ። ይሄኛው እንደው በፍሬምወርክ ደረጃ ያሰቡበትና እንደዚህ አይነት ነገር ላይ ኢንትረስት ያሉ እነዚህ ናቸው የሚለውን ነገር ብቻ የሚያሳይ ነው። ሲነጋገሩ ከነሱ ጋር ርዕሶችን መጨመር፣ በዚህ ጉዳይ ላይ ክርክር ይጨመርልን ወይም ይሄኛው በስቷል፣ ይሄኛው በዚህ ውስጥ ይካተታል የሚለውንም ነገር የሚታያል። ስለዚህ ኔጎሽየብል ነው ለማለት ነው። ሌላው አንዳንዶቹ እዚህ ላይ የምርጫ ክርክሩን የሚያቀርቡ ተቋማት አንዳንዶች በቀጥታ ከዚህ ሚዲያ ጋር አብረን እንሰራለን ወይም እንደዚህ እናደርጋለን ብለው ይላሉ። ሌሎች ግን ያንን አያደርጉም። አንዳንዶች ቦርዱ ያን ፋሲሊቴት ያደርግልናል ብለው ይጠብቃሉ። ሌሎች ደግሞ ከተለያዩ ፐብሊክ ሚዲያዎች ጋር እንሰራዋለን ብለው ነው የሚሉት። ስለዚህ ፓርቲዎች መርጠዋቸው እንከራከርባቸዋለን ያሉ የዲቤት ቶፒክስ ወይም ድርጅቶች ሆነው ከሚዲያ ጋር ያላቸውን ግንኙነት ለህዝብ የሚደርስበትን መንገድ ፋሲሊቴት ማድረግ ካለብን እኛ ያው 1162 ላይ በተቀመጠው መሰረት ከህዝብ ሚዲያዎች ጋር ማመቻቸት እንችላለን። ሌላው የአከራካሪዎችን እና የፓርቲዎችን በጋራ መነጋገሪያ ፋሲሊቴት ማድረጊያ ፎረም አስፈላጊ ከሆነ በእኛ በኩል የተመረጡት ላይ ማዘጋጀትም እንችላለን። ሶ ቤዚካሊ ስራውን ለማቅለል ከእያንዳንዱ ከሁሉም ጋር ኢንጌጅ ከማድረግ ይልቅ አጠቃላይ ሳመራይዝ አድርገን ለመስራት ነው የሞከር ነው። ወረቀቱ ላይ እንደምታዩት 11 ድርጅቶች አሉ። ያው እነሱ ላይ ሙሉ ለሙሉ አልሄድም ግን የምታዩቸው በጣም ጠቃሚ መረጃ ይሆናል ብለን ያሰብነውን ነገር ለእናንተ ሳመራይዝ አድርገን አስቀምጠናል። ክርክሩ ብዛት ምን ያህል ነው ያ ፓርቲ ሊያዘጋጅ የፈለገው? ያ ማለት ለምሳሌ አንድ ፓርቲ ሁሉም ቦታ ላይ ይከራከራለሁ ካለ ምን ያህል ክርክሮች ሊከራከር ይችል ፖቴንሻሊ ለማወቅ ይጠቅመዋል ማለት ነው። ክሎስ 11 ሳምንት አካባቢ ነው ያለን አይደል? አሁን 11 ሳምንት ነው ያለን የቀስቀሳ ጊዜ ከአራት ቀን ከምርጫው ቀን ቀድሞ እስከሚቆሙበት ድረስ ማለት ነው። ስለዚህ በዛ ታይም ፍሬም ውስጥ ምን ያህል ክርክሮችን ማካሄድ እችላለሁ የሚለውን ነገር ፓርቲዎች አይተው የሚወስኑት ይሆናል። አንዳንዶቹ
እኛ ስናቸው እዛ ላይ የተቀመጡ ግን በጣም አስፈላጊ ናቸው ብለን የምናስባቸው ነገሮች ጨምረናል። ለምሳሌ አንዳንዶች ስፔሲፊክ የሆነ የኤዲቲንግ ፕሪንስፕል የአርቶ ፕሪንስፕል አላቸው። ይሄኛው ሲሆን ቆርጠን እናወጣለን፣ ይሄኛው ሲሆን እንቀጥላለን፣ እንደዚህ የሚል ነገር አላቸው። ብዙ ያልገለጹ ድርጅቶች አሉ፣ ግን በጣም ኢምፖርታንት ነው። ከዚህኛው ጋር መሰረት አድርጋችሁ በኋላ ከነሱ ጋር በምትነጋገሩበት ወቅት የአርቶ ፕሪንስፕላቸው ምን አይነት ነው፣ እንዴት ነው ኤዲት የሚያደርጉት፣ የትኛው ላይ ነው ለኤዲቲንግ ክፍት የሆነው፣ የትኛው ነው መነካት የማይችለው የሚለው መነጋገር ያለበት ስለሆነ እሱን አስቀምጠናል። የቦታና የቋንቋ ዝርዝሮች አሉ። አብዛኛዎቹ ለምሳሌ ትልልቆቹ ሚዲያዎች ብታዩ ረዥም የክርክር ርዕሶችና ቋንቋዎችና የተለያዩ ክልሎች ላይ እናደርጋለን ያለው አሉ። ስፔሲፊክ የሆነ ደግሞ በጣም ትንሽ ክርክሮችን እናደርጋለን ያለው አሉ። በአይነት ላይ ላይቭ ይሆናል ብለው ያቀረቡ አሉ። ታውን ሆል ይሆናል ብለው ያቀረቡ አሉ። ወይም ደግሞ የስቱዲዮ ክርክር ብቻ ይሆናል ብለው ያቀረቡ አሉ። ዝርዝሮቹ ላይ ታያቸዋላችሁ። ጥያቄዎች ካሉ ይህንንም በተመለከተ በአጠቃላይ ሂደቱንም በተመለከተ እንወስዳለን። ግን ከዛ በተጨማሪ ደግሞ እዚህ ላይ መካተት የነበረበት ወይም እናንተ ፕሮቫይድ ብታደረጉን የምትችሉት መረጃዎች ካሉ የምትሉንም ካለ እነሱን እንወስዳለን። ይሄ ፕሮፖዛል ለእናንተ ሲቀርብ የአንዳንዱ ለማከራከር ፍላጎት ያሳየው በእኛ እይታ ብቃት አለው የተባሉት እዚህ ላይ የተዘረዘሩት ድርጅቶች ከብዛት አንጻር ከቦታ አንጻር ያቀረቡት ፕሮፖዛል አለ። የመጨረሻ ያሰብ ነው ከዚህ ስብሰባ በኋላ እያንዳንዱ ፓርቲ ባለው ፍላጎት አሸንፍበት አለው ወይም ላሸንፍበት ይገባል ወይም ደግሞ እዚህ ጋር ሀሳቤ የግድ መግባት አለበት። በቲም ሊሆን ይችላል፣ በአካባቢ ሊሆን ይችላል። በተለያየ ነገር ተነስቶ የራሱ ፍላጎትና ምርጫ ይኖረዋል። እሱን መልሳችሁ ብትሰጡን እንደገና እሱን አደራጅተን በፍጥነት አቅርበንላችሁ ፓርቲዎች የምትሳተፉበት ፕላትፎርሞችና አከራካሪዎቹ ሞር ግልጽ ይዘት ይኖራቸዋል በሚል ነው ማለት ነው አጠቃላይ ግቡ።